ማአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ከማህበረ ተዋህዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2012 ዓመተ ምህረት እየተዘጋጀ የሚቀርብላችሁ ትምህርተ መለኮት የተሰኘ መንፈሳዊ ተከታታይ ጭውውት ነው። ትምህርተ መለኮት መንፈሳዊ ጭውውት ክፍል 4 እንሆ። አዘጋጅ ፋኖስ ወለተ ኪሮስ፣ ተዋንያን ሰየደ እንደ መጋቢ ሐዲስ፣ ቤተልሔም እንደ ሳራ፣ ሰብለ እንደ ሄለን፣ ሃይማኖት እንደ ሐና፣ ይፍሩ እንደ ዳዊት ናቸው። ትምህርተ መለኮት መንፈሳዊ ጭውውት ክፍል 4 እንሆ። ትምህርተ መለኮት ሲናይቱ ማንዘሜላ ስምሽ ተራይቱ የኔ ልጅ ምን ነካሽ? ምን ነው አንዷ ተመለሰች ስል ደግሞ አንቺ ተነሳሽ? ምን አለበት ዘፈን ማለት እኮ ጥበብ ነው። እውነትም ጥበብ ዘፈን ጥበብ ነው። አዎ ጥበብ ነው። ከእግዚአብሔር ሳይሆን ከሴጣን የተገኘ ጥበብ ነው። ቅዱስ ሳይሆን እርኩስ ጥበብ ነው። መዳኛ ሳይሆን መጥፊያ ጥበብ ነው። የህይወት ሳይሆን የሞት ጥበብ ነው። ይህንን ሳስብ ብርሃን ዓለም ሐዋርያው ቅዱስ ጳውሎስ የዚች ዓለም ጥበብ በእግዚአብሔር ዘንድ ሞኝነት ነው ያለው ትዝ አለኝ። እግዚአብሔር ድምፅ የሰጠን እርሱን እንድናመሰግንበት፣ እርሱን እንድናወድሰው፣ እርሱ የፈቀደላቸውን እርሱ ያከበራቸውን ቅዱሳኑን እንድናመሰግንበት ነው እንጂ ለሰው እንድንዘፍን አይደለም። በትክክል የኔ ልጅ ጎሸን አስተዋይ፣ የእግዚአብሔር ወይንም የዓለም ልንሆን ግድ ይለናል። ሁለት ጌታ የለም። ዘፈን መዝፈን ኃጢአት ነው። አሁን ባለንበት ዘመን ዘፈን ኃጢአት እንደሆነ፣ የዲያብሎስ ታላቅ መሳሪያ እንደሆነ፣ ዘፋኝነት ከክርስቶስ ማህበር እንደሚለይ በግልጽ እየተመለከትን ነው። ዘፈን ስራ ነው የሚሉ አሉ። አዎ ለዘፋኝ መዝፈን ስራው ነው፣ ለሌባ መስረቅ ስራው ነው፣ ለዝሙት አዳሪም ዝሙት ስራዋ ነው፣ የቅጥረኛ ነፍሰ ገዳይም መግደል ስራው ነው። ነገር ግን ደግሞ እነዚህ ኃጢአት ናቸው። ስራዬ ነው ብሎ ኃጢአትነቱን ማስቀረት አይቻል። እንግዲህ ምን እንላለን? ኃጢአትን ስራ ነው ብለን ሙግት እንገጥማለንን? እየመረጥን ብንዘፍንስ? ለመልካም የተዘፈኑ ዘፈኖች አሉ። ምን ችግር አለው? ለምሳሌ እኔ ዘፈንኩት የቴዲ አፍሮን ስለ ሀገር የዘፈነውን ነው። ዘፈን ኃጢአት ነው። በቃ ምንም ጥያቄና መልስ የለውም። ቴዲ ስለዘፈነው መዝሙር መሆን አይችልም። ስለ ሀገርም ሆነ ስለምን ዘፈን ኃጢአት ነው። ስለ ሀገር ጸልዩ እንጂ ዝፈኑ አልተባለም። እናት ቢዘፈንላትስ ይላል ደግሞ አንዱ። እድሜህ እንዲረዝም እናትና አባትን አክብር ይላል እንጂ ዝፈንላቸው አይልም። ብዙ ሰው ጥብቅና ለቆመለት ሰው ቃሉ ይህንን ይላል። ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳለው እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ወደ ገላትያ ሰዎች ምዕራፍ 5 ቁጥር 21 ላይ አንድ ሌባ ሰርቆ የተራበ ቢያበላ ጽድቅ ነውን? የተቸገሩ ሰዎችን ከችግራቸው ያላቅቅ ዘንድ አጥብቆ የሚተጋ አንድ ሰው ሌሎችን ለመርዳት የሚያስፈልገውን ገንዘብ ለማግኘት ዝሙትን መፈጸም ግድ ቢሆንበት እርሱ ሰውነቱን አርክሶ ዝሙትን ፈጽሞ ገንዘብ ቢቀበል ችግረኞችንም ከችግራቸው ቢያላቅቅ መልካም አደረገ እንለዋለን? አንለውም። ዘፈንና ዝሙት ምን አገናኛቸው? ዘፈን ያስደስታል፣ ዘናም ያደርጋል፣ ደስታንም ይፈጥራል ወዘተ። ምክንያቶቻችን እየደረደርን ጥብቅና አንቁም። መልካም ነገር ለማድረግ በኃጢአት ውስጥ ማለፍ አይጠበቅብንም። ኃጢአት ያደረገ ኃጢአተኛ እንጂ ጻድቅ ሊባል አይችልም። የሚያገናኛቸው እዚህ ጋር ዘፈንም ርኩስ ምግባር ነው፣ ዝሙትም ርኩስ ምግባር ነው። ነገሩ ከዝንጀሮ ቆንጆ ምን ይመራርጡ ነው። እንዲያ ካልሆነማ ከኃጢአት ከተመረጠማ ለዘፈን ብቻ ለምን? የዘፈነው ለመልካም ነው፣ ፍቅርን ለመስበክ ነው፣ አንድነትን ለማምጣት ነው ካልን ሌባ ውስጥ የሰረቀው የተቸገሩትን ሊያበላ ነው። ሰውየውም ዝሙት የፈጸመው ችግረኛዎቹን ለመርዳት ነው፣ ነፍሰ ገዳዩም እንጀራ ሆኖበት ነው። ስለዚህ እነዚህ አብረው ይጸድቃሉን? እንዲህ ከሆነ ደግሞ ኃጢአተኛ ሁሉ ጻድቅ ነው ማለት ነው። ራሳችንን ከማታለል እንውጣ፣ ከዚህም እንላቀቅ። አትግደል ከተባለ አትግደል፣ አትስረቅ ከተባለም አትስረቅ ነው። አትዝፈን ሲልም አትዝፈን። በእግዚአብሔር ዘንድ ተመራጭ አገዳደል
ተቀባይነት ያለው ስርቆት የሚወደድ ዘፈን ሚል ጸጋውን ያብዛላችሁ። ዘፈንን በጉጉት መስማት ማለት እግዚአብሔርን ለመዋጋት እንደመዛት ማለት ነው። በዕለት ዕለት ኑሯችን ውስጥ ከሚያስፈሩ ነገሮች አንዱ የኃጢአትን ትክክለኛነት በመጽሐፍ ቅዱስ የማስደገፍ ስንባሌ ነው። የተለያዩ ኃጢአቶችን ለመስራት ብዙ የስጋ ምኞቶች ላይ የሚደላደል ፍላጎቶች፣ አለማዊውን ነገር ለመስራት ብዙ የኃጢአት ናፍቆት በሽታዎች እየተዛመቱ ያሉት ሲሆን ከመጽሐፍ ቅዱስ ውስጥ ደጋፊ ጥቅሶች ተፈልጎላቸው ሳይሆን ሲቀር ደግሞ ያንን ኃጢአት ለሚከላከለው መጽሐፍ ቅዱስ ጥቅስ ሌላ ጥቅስ ፈልጎ አስታኮ ኃጢአትን ለመስራት እንዲመች የስጋ ድብቅ መሻትን ለማሳካት መሯሯጥ ነው። እንደ ክርስቲያን ከኃጢአት ስራዎች ሁሉ የምንርቀው አምላካችን ስለሚጸየፋቸውና እኛም እሱ የወደደውን ወደን የሚያስደስተውንም አድርገን በዚህ እርሱንም ለመምሰል ካለን ቁጥር ሀሳባችን የተነሳ የምናደርገው ልምምድ ስለሆነ ነው። ይህም የቅድስና ጉዞ ነው። መንገዱም ደግሞ የቅዱሳን መንገድ ናት። በእርግጥ በዚህ በኩል በእኛና በቅዱሳኑ መካከል አንድ አብይ ልዩነት አለ። በየቅጽበቱ እንኳን በማያቋርጥ ተዘክሮ አምላክ የሚኖሩ ቅዱሳን እግዚአብሔርነቱን የሚረዱበት መንገድና እኛ እግዚአብሔርነቱን የምንረዳበት መንገድ እጅግ የተራራቀ በመሆኑ እነርሱ ወደ እርሱ ለመቅረብ ሲጋደሉ፣ እኛ ደግሞ እርሱን ወደ እኛ ለመጎተት እንጥራለን። እርሱን ብቻ ሳይሆን የመጽሐፍ ቅዱስን ሐሳብ ለሥጋ ምኞታችን እንዲስማማ አድርገን እውነትን ከሚፈርድብን የህሊና ዱላ ለመሸሽ ስንጥር እንውላለን። ለምሳሌ ጾምን የሚቃወም ሰው ጾምን ለመቃወም የመጀመሪያው ምክንያቱ የሆዱ ጥያቄ እንጂ የመጽሐፍ ቅዱስ ጾምን አለመደገፍ አይደለም። ለምሳሌ ላለመጾም ወደ አፍ የሚገባ አያረክስም ከአፍ የሚወጣ እንጂ የምትለዋን ጥቅስ ብዙ ጊዜ ለሆዳቸው ያደሩ ሰዎች ይጠቅሷታል። ግን በእውነት ጌታችን ያን የተናገረው ስለ ጾም አይደለም። ራሱ የጾምን ስርዓት የሰራ ጾሙ ማርያ የሆነን ራሱ እንዴት ይቃወመናል? ያም ካልሆነ ደግሞ የጾምን ጥቅም ያን ያህል የጎላ እንዳልሆነ የሚያስረዱ ማስረጃዎች ይፈልጋሉ። ያም ባይሆን ጾም ብቻ አይደለም የሚያጸድቀው በማለት ሌላ ጥቅም ያላቸው ግን ስጋን የማይጎዱ ሌሎች ድርጊቶችን የበለጠ ዋጋ እንዳላቸው በመፈከር ጭምር ጾም አያስፈልግም ይላሉ። ያ ሁሉ ተሞክሮ ካልተሳካ ግላዊ ምክንያቶች ይደረድራሉ። በየት የሚሆን በየት ዋናው ግብ የስጋ መብላት ፍላጎት ማሟላት እስከሆነ ድረስ ምክንያት መፈለግ ነው። ብቻ የነፍስን ክስ በማያስከትል መልኩ በተመሳሳይ መልኩ ዘፈንን የመውደድ አባዜ እንደዚያው ነው። ከዘፈንም ትውዝፍት እንደ ሀለውታችን አንዱ መገለጫ አድርገን ወይንም አብረን እንሞታለን ወይንም አብረን እንኖራለን ባዎች ሆነናል። ይህ የትውልዳችን አንዱ አሳዛኝ ገጽታ ነው። የቅድስናና የጽድቅ ሕይወት እንድንኖር የሚወድ አምላካችን እግዚአብሔር እንዴት ያዝን ይሁን? የትውልዱ የልብ ድንዳኔ ዘፈን ኃጢአት ከሆነ እኔ ጻድቅ መሆን አልሻም፣ እገሌ የተባለውን ዘፋኝ ከመተው እግዚአብሔርን መተው ይሻለኝ ለወቱ ስባ እኔ ዘፈን ኃጢአት ነው ብዬ አላስብም። የኃጢአትና ጽድቅ ዳኛ ሆኖ የተሾመ ይመስል በዘፈንስ እግዚአብሔር የሚቀየመኝ ከሆነ ይቀየመኝ ወዘተ እስከ ማለት ደረስ። ለዚህ እስከ ማልቀስ ውጪ ምን አንደበት አለ? ከመሸማቀቅስ በቀር ምን ድፍረት አለ? እህቴ ሆይ በእውኑ እንዲህ ጥብቅና በቆምሽላቸው ዘፈኖች አማካኝነት በቅዱሱ የእግዚአብሔር ወንበር ፊት ያለ ፍርሃት ለመቆም የሚበቃ ህሊና አለሽን? በልዑል እግዚአብሔር ፊት መቆምስ ዛሬ ትክክል ናቸው ያልሻቸውን ዘፈኖች ሁሉ ልትዘፍኝ ትወጃለሽን? ይህንን ብታደርጊስ አትሸማቀቂምን? ዛሬ ለመስማት የምትጓጊውን ዘፈን ለፈጣሪ ዓለማት ለሀያሉ ንጉሥ አቅርቢ ብትባይ ህሊናሽ ይፈቅድልሻልን? በእውነት ከአፍሽ የማይለዩሽን የኃጢአት ዘፈኖች በጸሎትሽ ጊዜ ፊትሽ ቆሞ ለሚመለከትሽ አምላክ ልታሰሚው ትወጃለሽን? አታፍሪበትምን? ቅዱሳን ሁሉ ድምፅሽን በሚሰሙበት አደባባይ ላይ ቆመሽ ይህን ልታሰሚያቸው ትችያለሽን? ያፍሩብኛል ብለሽስ አታስቢም? ህሊናሽስ እንደተናደ ተራራ አይገለበጥብሽም? በእውነት በዘፈን እግዚአብሔር ፊት ትቆሚያለሽን? በእግዚአብሔር ፊት በኩራት ይዘሽ ማትቆሚውን የምታፍሪበትን ለምን ይዘሽ ትዞሪያለሽ? በቅዱሳን ማህበር ዘንድ አንገትን የምትደፊበትን ነገር ለምን በየዳዋን ኪራው ቤት በየዳዋንስ ቤቱ ይዘሽው ትገኛለሽ? የስሜትሽን የድካም ሸክም ለምን በቅዱስ መጽሐፍ ላይ መወርወር ፈለግሽ?
ዘፈን በእግዚአብሔር ፊት የተናቀ ኃጢአት ነው። ዘፈንን የምትወጩ እግዚአብሔርን ከናቅሹ ነው። የመናፍቃንን ድምፅ የምትሰሙ ደግሞ እግዚአብሔርን ከካድሹ ነው። በእርግጥ ዘፋኞችም ቢሆኑ ከካህዲያን ይሻላሉ። የዓለም ዜማ መስማት ኃጢአት ሲሆን የካህዲያን ወይም የሌላ ሃይማኖትን የጴንጤዎችንም ዜማ መስማት ደግሞ ጭራሽ ክህደት ነው። ደግሞም ሀልወተ እግዚአብሔርን ፍጹም ከሚክዱት ኤቲስቶች መናፍቃንስ ይሻላሉ። ከፍለውም ቢሆን ያምናሉና እምነታቸው ለድህነተ ነፍስ ባያበቃቸውም ኤቲስቶችም ቢሆኑ ከድንጋይ ይሻላሉ። ድንጋይ ተስፋ የሌለው ሲሆን የአማንያን ኤቲስቶች አእምሯቸው ወደ እምነት ከመለሱ ተስፋ አላቸውና፣ በያዙት መንገድ ከቀጠሉ ግን ከእነሱስ ድንጋይ ይሻላል። ስለዚህም ዘፈንን ከመጸየፍ ይልቅ ዘፈን ወደ መውደድ ፊትሽን ስታዞሪ ወደ የትኛው ህይወት እንዳዘነበልሽ አስተውሊ አስተውሊ። ልታሳብዱኝ እኮ ነው። ውይ ኧረ በስመ አብ! እንዲህ አይነቱን የሰማሁት። ቆይ ቆይ ቆይ፣ ገና መቼ ጨረሰ? ልጄ ሆይ ከልብሽ አድምጪኝ። እስቲ ልጠይቅሽ፣ ልክ ጾምን የሚሸሽ ሆዳም ያለመጾም መደበቂያውን መጽሐፍ ውስጥ ለማድረግ እንደሚጣጣር አንቺም ምክንያት ፍለጋ ትሄጃለሽን? በእግዚአብሔር ፊት የረከሰውን እንደ መስዋዕት ይዘሽ በቅዱሱ ፈጣሪሽ ፊት ትቀርቢያለሽን? ወይን እስከ እሱ ልትሰወል ትችያለሽ? በእውነት ዘፈን እንደ መስማትሽ ወደ አሚሮሽ የሚመጣ የመጀመሪያው ምክንያትሽ ምንድን ነው? የራሱ የዜማና ግጥሙ የስጋ ስሜቶችሽ ያላቸው ሳቢነት፣ ወይን እስከ ነፍስ ጉዳይ አንጻር ታይቶ ያለው ፍትሐዊ ጠቀሜታ፣ ከአዘግቶ ያለመላቀቅ አባዜ፣ ወይንስ እውነት እግዚአብሔር ይህንን እንደማይጸየፍ በራእይ ነግሮሽ? ሰው እንዴት በአምላኩ ላይ ሌላ ተፎካካሪ ጌታ ያበጃል? እንዴትስ በዘፈን ምክንያት እግዚአብሔርን ወደ መካድ ያዘነብላል? በእውነት ቃለ ሕይወትን ጸጋውን ያብዛልህ አባዬ፣ እንዲሁም ለሁላችሁም። እንዴትስ ሆኖ ነው የአንድ ግለሰብ የኃጢአት ዘፈን የዓለሙ ቤዛ ጌታችንና መድኃኒታችን ኢየሱስ ክርስቶስ ካዘዘን ትእዛዝ የሚበልጠው? እኛ ምን ሕሊና ቢኖረን ነው በቅዱሳን ሕይወት ሁሉ የተናቀው ድርጊት ሊያውም በጾም እንኳን ሳይቀር ልንናፍቀው የቻልነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ውሏል። የእሱን ውለታ እያሰቡ እንደ ማመስገን ስለምን አንደበታችን የረከሰ ዘፈን እናንጎራጉርበታለን? ሐዘኑ ሳይሰማሽ ለዘፈን ደስታ ልቦናሽ ታሰማሪያለሽን? ዓርብ በሐዘን የሚከናወን ሰርግ በቀራንዮ ተሰናድቶ አንቺ ደግሞ ለስጋዊ ፍትወ ለስጋዊ ደስታ በሚያዘጋጀው የዳኪራ ማዕድ ላይ ለመገኘት ታስቢያለሽን? የዓርቡን ለቅሶ ለመድረስ ብታስቢ አይሻልምን? እሁድስ ቢሆን በኃጢአት ሌሊት ጭፈራ ቤት ከማምሸት ከመዝለል ከኃጢአት ይልቅ ሌሊት በቅድስት ቤተ ክርስቲያን ተገኝተሽ ጸሎተ ኪዳን ለማድረስ ማሌት ለመቆም ለዝማሬው ብትጓጊ አይሻልምን? የሞተልን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ማወደስ አይሻልም? በዘፈን ሰውን ከማወደስ ዘፈን እኮ በዳቢሎስ ጥር እግዚአብሔርን መውጋት ነው። ለዘፈን መጓጓት ደግሞ እግዚአብሔርን ለመውጋት እንደ መዛት ነው። ስለዚህ ህሌናሽ የቱን ይፈርዳል? ምንስ ይልሻል? እግዚአብሔር አምላክ ይቅር ይበለኝ። በእውነት ምን አይነት እርኩስ ነኝ። አይዞሽ የኔ ልጅ፣ ዋናው ነገር ያንቺ መመለስ ነው። በርችልኝ የኔ ልጅ። ክቡራን አድማጮቻችን እስካሁን ስትከታተሉት የነበረው ከማህበረ ተዋህዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2012 ዓ.ም ተዘጋጅቶላችሁ የቀረበውን ትምህርተ መለኮት የተሰኘ መንፈሳዊ ተከታታይ ጭውውት የመጨረሻውን ክፍል ክፍል አራትን ነበር። ውድ ክቡራን አድማጮቻችን ከክፍል አንድ እስከ ክፍል አራት ድረስ ደከመኝ ሰለቼ ሳትሉ ሳትማርሩ ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በልዑል አምላካችን በቅዱስ እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትህትናና ፍቅር ከልብ እናመሰግናለን። ትምህርተ መለኮት የተሰኘው መንፈሳዊ ተከታታይ ጭውውታችን በዚሁ በክፍል አራት ተፈጸመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።